ጋይ ወንጌ ገረነስቲ አቆንቆ ደከመ ይኮ ጋይ ወንጌ እንዴት ዋላችሁ አንተ ከላይ ጀምሮ እንዲህ ሳምባህን እስክትፈፋ ድረስ መቸም የምትሮጠው ሰበር ዜና ይዘንድ ካልሆነ በስተቀር የሚገርም ነው። አንድ ነገር ልንገር እንዲህ አለክልከ ይው ጠርተ ደርሰብህ ወሬ ከሰበር ዜና በታች ከሆነ ከባድ ኪሳራ ነው። ጋሽ መግይ ሰበር ዜና አይደለም ጥያቄ ነው። ጥያቄ እንዴ ስትመለከተን ያመመን ይመስላል ወይ ምን ለኔ ያርገው እናንተ አሜን ያድርጉ። ምነው ሳክ ታው እንጂ ስነ ስርዓት ይኑር። አንድ ዚያ ተሳሳተ ቀረምኳት እንደገና ላይው ለመሳቅ ምንድን ነው ነው አይደለም መኪና ስትጠራ ተሳሳተች ብለ እንዴ ሳክ ፈሷላት ጣርጋ በተለቀው እንዴት ልትቆ ሳክ እኮ ምን ሆነ ነው ረግዚአብሔር ይለፍል አንተ ሰው አይደለም ዝም በይ በእውነት ይውል ይውል እርቦህ አትጥገብ ጠምቶህ አትርካ ከጓደኞች በታች ያርግ ከፍ አትበ በእውነት አንድ ነገር ልንገርህ አይደለም የእውነቴን ነው ተበደር እንጂ አታበድር ክፉ ሰው ነህ ልንገርህ ይሄ ያለም ሁሉ እርግማን አወረድክበት እኮ ምን ሆነ ሐላል መቼ ጀመርኩ ይሄ እኮ ትሬኒንግ ነው እኮ ገና ነው እኮ ትሬኒንግ እንደዚህ ሆነ ዋናው እንዴት አይነት ልታረገው ነው ዋናው ብረግመው ነፍስና ስጋው ነው የሚለያየው ለሞት ልጅ ወረምሳው ነው እኮ ነው ይሄ ልጅ ነገር እኮ ነው ደሞ መሳሳት ያለ ነገር ነው ምንድን ነው እንደዚህ ምንድን ነው ይሄ ነገር በሰው መሳሳት ነውር ነው ያሳጅና ጉንፋን ነው ባክ ሙት ጉንፋን ነው ያ ጉንፋን ነው ሳልክ ያረክሽኝ አበላሽው እንዴ ድብልሽት ሸቱን አውጣሽው እንጂ ምን ታወራለች እቺ እኔ ተናግሬያለሁ ሁለተኛ እኔ ሳልፈቅድ አሁን ተናገሪ ትክክል ነው ሳለ እንግሊዝኛ የሚባል እንዳትናገሪ የ ምትላለች ጭራሽ የፈረንጆቹ እና አቅላቸው ስታል በእኛ ላይ ደሞ በዚህ እንግሊዝኛ ደሞ ሌላ ጠብ ታመጭብን ነው የአውሮፓ ህብረት አይባልም አንበር ሰሪ አይባልም የሚባል አንቦል ሰሪ ሃይ ቆንጂ ሰላም እንዴት ነሽ? ቤሎ ላሳይሽ? ይሄኛው እንዴት አየሽ? ትንሽ ኦልዳል ሆነ? ማለቴ ከሰውነትሽና ካቋምሽ ጋር በደንብ ማች የሚያደርግ ይመስለኛል። እስኪ ዋጋው ስንት ነው? ዋጋው 10000 ብር። ይሄ ምነው ሳክ? ታው እንጂ ስነ ስርዓት ይኑር። አንድ ዚያ ተሳሳተ ቀረምኳት እንደገና ላይው ለመሳቅ ምንድን ነው? ነው አይደለም እንዴ መኪና ስትጠራ ተሳሳተች ብለ እንዴ ሳክ ፈሷላት ጣርጋ በተለቀው እንዴት ልትቆ ሳክ እኮ ምን ሆነ ነው ረግዚአብሔር ይለፍል አንተ ሰው አይደለም ዝም በይ በእውነት ይውል ይውል እርቦህ አትጥገብ ጠምቶህ አትርካ ከጓደኞች በታች ያርግ ከፍ አትበ በእውነት አንድ ነገር ልንገርህ አይደለም የእውነቴን ነው ተበደር እንጂ አታበድር ክፉ ሰው ነህ ልንገርህ ይሄ ያለም ሁሉ እርግማን አወረድክበት እኮ ምን ሆነ ሐላል መቼ ጀመርኩ ይሄ እኮ ትሬኒንግ ነው እኮ ገና ነው እኮ ትሬኒንግ እንደዚህ ሆነ ዋናው እንዴት አይነት ልታረገው ነው ዋናው ብረግመው ነፍስና ስጋው ነው የሚለያየው ለሞት ልጅ ወረምሳው ነው እኮ ነው ይሄ ልጅ ነገር እኮ ነው ደሞ መሳሳት ያለ ነገር ነው ምንድን ነው እንደዚህ ምንድን ነው ይሄ ነገር በሰው መሳሳት ነውር ነው ያሳጅና ጉንፋን ነው ባክ ሙት ጉንፋን ነው ይሄ ጉንፋን ነው እንጀራለን ማማ ምንም ይሁን እንጀራ ይሸጣልሽ ምበላና እንዴ እንጀራ ታጣለህ እንዴ ማለት እንጀራ ትበላለህ እንዴ ካለሽ በመስር ካለሽ በሽሮ ካልሆነ በድልህም አምጪልኝ ምጥምጣም ይኖሮ ዝምበይ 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 ኮነ ስነፍራስ ምን ነው ምን አገባህ አንተ በገዛ አገሚስት የመለከታል አይመለከተም ዝምበላ አይመለከተም ወይ ፈረንጅ ወይ ፈረንጅ እንደው ተኔ ጋር አንድ ማድ ትቀርም እኔ ምን ፈረንጅዬ እናንተ ፈረንጆች አፍሪካ ሀገር ስትመጡ ለምንድን ነው ሽክ ብላችሁ ማዘነጡ? ሶሪ በጣም ዘገየሁባችሁ አይደል? ይኸውላችሁ ከሰዓት በፊት ዱባይ ልንሄድ ነው እና እዛ አንድ ነጋዴ ዘመድ አለች ሆቴል ሰርፍ አርግልኝ ብያት እሷን ያወራኋት ነበር ዲቴል ዱባይ ደርሳችሁ ልመጡ እንዴ ምን ማለት ነው እናንተስ እ እኛም እንሄዳለን እንዴ እና እንዴ ለሻ አቦ ባል ማለትማ እንደዚህ ነው የምር ቅድም እኮ ፎቶ ልታሳይን ነበር እንዴ እስኪ በእናትሽ ቤቢንም አሳያቸዋለሁ በጣም ደስ የሚለው የምር እኛም እንሄዳለን ዱባይ እስኪ ማሯን እንይላታ
ያለሽ? ይሄ አሁን የተነሳነው ፎቶ ነው። ምን ማለት ነው? አንቺ ደግሞ ፎቶ ማለት ነው? እውነት ምን ማለት ነው? እንዴ እንደምታውቁት ምን ሆናችኋል? እኮ የኔ ማይክ? አቤት ያንቺ ማን አደረገው? ማይክ እኮ ለኔ ቦይ ፍሬንዴ ነው። ምን ነካሽ? ምንድን ነው የምዘባረቁት? የማገባባ ላይ እኮ እሱ ነው። ምን ማለት ነው ይሄ? እኔ እኮ ባሌ አንተ ነህ አልኩ እኮ መንገሻ። እንግዲህ አንሻለሁ ከመታሻ። ምን ሆነሃል የኔ አንበሳ? አንበሳ አንበሳውን ማረጀ ተመረጠ እኮ መታሻ። ከዛሬ ጎረምሳ ይሻላል አንበሳ አልኩ እኮ በቃ። እሱንም አየን እኮ ሲመረጥ መታሻ። ይኸው ዛሬ እንግባት እንጂ እኔ እና አንቺ ምን ልትሆኝ ነው? ምን ትሆኝ ነው? እንደው ሙት መንገሻዬ፣ እንደው በተከበርኩበት ሰፈር ማልዋረድም እየደረስኩ ነው። እንዳረካ አርገብ እማረግሽን ማቤ ገብጭ ማረገውን አርገይል እንዴ? እሺ ቀበቶን አድርገውና እንሄዳለን። እሺ ትንሽ እኔ ዛሬ የእናቴ አባትሽ አምላክ አተረፈሽ። አረ ማን ሲለቅ እሱን አሁን ትንሽ እሺ ሶቶ ያዘኝ ነው። አረ እንደው ስለመድሃን ያለ ግዜ በዚያ በዚያ በልና እንዴ ምን እቺ ደው ጉዳችሁ ነው ሰማችሁ? ምን ማለት ነው ማያባዬ? ምን ማለት ነው ክብር? ያኔ ገንዘቤን የተበላሁት ነው ያለው አይደል? አረ በእናትሽ ያንቺ ገንዘብ ብቻ ነው እንዴ ተበላው? እኛን ተቀርጥፈናል፣ አታካብጂ። እሺ ስሚ፣ እንደውም ልንገርሽ፣ አንቺ ነሽ እሺ ባሌን ተከታትለሽ የጠበሽው። አረ በእናትሽ ከዚህ በኋላ አንድ ነገር እናገርሻለሁ በይና አለቅሽ። ምን እንዳታመጪ የማመጣውን ማሳይሻለሁ። ድፍረቷ ጣውን ማሳይሻለሁ። አረ እና ለና ወንድና ሴቱ ይለይለታል። በእውነት ለኔ ነው ጸጉርሽ የምታስተካክል። በደም እንታያያለን፣ ታውቂኛለሽ፣ እንታያያለን። ወይዛዝር ትንሂድ ሳላስነጥሰት የእኛ ዳማ ከሴ ፉከራውን ያዝ ብታደርጊው ይሻላል። እሺ ጓደኛዬ ስለሆንሽ ነው። የራሳችሁ ጉዳይ በቃ። ሴትዮው የያዝነው እኮ የጋራ ጉዳይ ነው። ጠብቂ ነው እንጂ ምንድን ነው? እንግዲህ እግዚአብሔር ይስጥህ እናቴ፣ ፈረንጅ እየተባረክ። እንደው ቤት ያፈራውን እንጀራ በሚጥሚጣ ነው የሰጠው። ሌላ ቀን እክስሃለሁ። አፈር ነው። እግዚአብሔር ይስጥልኝ። ኧረ በጣም ነው የምትሞት። እኛን ምንም ይተባረክ እናቴ። አይ ሌላ ቀን እክስሃለሁ። ይዘሽው ነበር እኮ እንዴ? እሱ ኪስ ውስጥ ነው እየጠራ ያለው። ማን ከተተው ነው እዚህ ውስጥ እንዴ? አንተ ሌባ! አንተ ሌባ! የእናቴ ስልክ ሰርቀህ ነበር? ኧረ እኔ አልሰረኩም። እጅ ከፍንጅ ተይዘህ ሌቦስ አሉ። ኧረ አልሰረኩም። ኧረ በግ አምላክ አልሰረኩም። እንዳትወጣ ሌባ አለኮ ወዮ ዛሬ ድሮም እንጀራ በሚጥሚጣ ሲበላ ጠርጥረዋል። አትወራ ያሺ ደትወጣ አዶ አፈርብላ ቅንድባ አይሌባ ያዶ ተገኝ ሆሮናማ እጅ ከፍንጅ ስልኬን ሲይዝ ሰርቆ ምን ሲይዝ ሰርቆ እጅ ከፍንጅ ናማ ቶሎ አዎ እኔው ጋር ና። እኔ እኮ የማዝነው ነገር እኮ ከመጣሁ በረከት እኮ መጓደላችሁ እኮ ነው። ተቱ እሺ ብርጅት ኢትዮጵያ ውስጥ ስላለው የድህነት ቅነሳ መርሃ ግብር ምን ሊሰሩ አሰቡ? በሶስተኛ ዓለም እኮ ያው ስጋ አይን ሌባ አይን ቅንድባ አንት ነጫጭባ። እኔ እኮ ድሮም እንጀራ በሚጥሚጣ ስትበላ ጠርጥሬሃለሁ። አፈር ብላ። አሜን። አንቺ የመረኩት መስሎት ይሆን እንዴ? ሲያላግጥ ነው እንጂ ሙርት ይዛለ እንዴ? በኔ በስንዱ ነው የምታሾፈው። እንጂ ነው የምሰድብህ ዛሬ ለየብነት። እኔ ስንዱ ጋር ከኔ ይሄ ስልክ ይሰረቃል። እንጀራዬን በልተህ ደግሞ አማይነኛ ያማማህና ጂኔ አንቺ። እነዚህ ደግሞ እንደው እንደ አሜሪካን ሀገር ፊልም ሰሪ ከሞትን ታለቅም በኋላ ነው እንዴ የሚደርሱልን? ይሄ ነጫጭባ፣ ይሄ ሌባ፣ ይሄ ነጭ ሊት አመዳ እና ዝም አልሽው እንደ
አይደለም እንዳቃጠለን በሳት እንጥበስ ነው አይደለም አዎ ያጂ ያጂ
Shut it up, man. Yeah, no, shut it up. Shoot it! Wait, shoot it!